እንዴት ናችሁ? ሰላም ናችሁ? አንድ የሆነች አጭር መልእክት ለማስተላለፍ ነው የምፈልገው። ይሄን ሼር አድርጉ። በተከላተፈ የአማርኛ ነው የሚያወራው፣ በእኛ አይደለም። ይሄ መልእክቱ ያው ለምታውቁ ሰዎች ናቸው። አንድ ትንሽ መልእክት ማስተላለፍ ይፈልጋለሁ። የሚያስተላልፈው መልእክትም ጠፍቶ በተገኙ ሴቶች ላይ ነው። በእርግጥ እነዚህ ልጆች ጠፍቶ መገኘታቸው እንደ አንድ ሰው ያስደስተናል። በጣም ሁሉንም የሚያስደስት ነው። ጠፍቶ ከሆነ ነው እኔ ጠፍቶ ከሆነ እውነትም ጠፍቶ ከነበሩ እነዚህ ልጆች በመገኘታቸው እኛ ሁላችንም ደስተኛ ነን። ሊያስደስተንም ይገባል። ሳይጠፉ ጠፉ መጀመሪያ ላይ ከተባለ ግን ጠፍቶም ግን በራሳቸው አግዶት በሌላ ፖለቲካ የፖለቲካ ጌም ለመጫወት ያደረጉት ከሆነ ግን እንዳደረጋችሁ አሁን እያየን ነው ያለ ነው። የኔ ሜን ፖይንቴ እሱ አይደለም። አንድ ቅድም የሆነ ሚዲያን እያዳመጥኩ ነበርኩና አስቴር በጣን የምትባል መቼም እንግዲህ በጣን የሚባል ስም መቀየር አለበት። እሱ አስቴር በጣን ሳትሆን እቺ ዝቃጭ የሆነች ከኦሮሞ ነው ተወለድኩ እያለች የኦሮሞን ስም በየጊዜ የምታጠለሸው አንድ ቦርኮ አለች። ባለፈው ምን ስትል ነበረች? እነዚህ ኦሮሞዎች፣ እነዚህ አሸባሪዎች እኔን እንደማያግቱኝ በምን አውቃለሁ? በምን እርግጠኛ ሆናለሁ ብላ ስጽፍ ነበረች። ዛሬ ደግሞ ወጣ ልጆቹ ተገኙ፣ ከተገኙበት ተገኙ ሲሉ አሁን ይሄ ድራማ ነው፣ መንግስት ነው ድራማ የሰራ ነው የምትለው። አንቺ እንግዲህ እነዚህ ልጆች የእናንተ ችግር አሁን ባህር ዳር መገኘታቸው ነው። እነዚህ ልጆች እናንተ እንደምትፈልጉት ወለጋ ቢገኙ ኖሮ በዚህ ሰዓት ምን ታወሩ ነበር? ዛሬ ወደ መስተባባ ነው የሚሮጡት። ወደ መስተባባ ማለት እያስተባበሉ ማለት ትናንትና ወለጋ ነው ያዘ፣ የወለጋ ወታደር የኦኔግ ወታደር ነው ያዘ ብላችሁ ሚዲያ ስትሰሩ ነበራችሁ። ዛሬ ደግሞ ወለጋ የምትጠብቁት ቦታ ስላልተገኙ ዛሬ እያስተባበላችሁ ነው ያላችሁት። እኛ እኮ ከመጀመሪያው እናንተን እናቃችኋለን። ለምን አላማ ለምን ተልኮ እንደምትሄዱ የኦሮሞንና ኦሮሚያን ለማጥፋት ነው የምትፈልጉት። የኦሮሞን ማንነት የኦሮሞን የባለቤትነት የአገሬውነት ለማጥፋት ነው የምትወዱ እንጂ ልጆቹም ጠፍቶ አይደለም። መጀመሪያም እኮ ቅንብር ነበረ። ቅንብሩ ምን ነበረ? አሁን የኦሮሞ ኃይል በወለጋ በኩል ከመንግስት ጋር ተቀናጅታችሁ ከመንግስት አብይ መንግስትን ከእናንተ ለይቼ አላይም። እሱም የነፍጠኛ አንዱ አካል ነው እንጂ የኦሮሞ መንግስት አይደለም። ከአብይ መንግስት ጋር አቀነባብራችሁ ወለጋ ላይ የኦሮሞ ወታደር ወይም ደግሞ የኦሮሞ ካምፕ እያተጠናከረ ስለሆነ ይሄም በምን እንብታ ብላችሁ እንደ ወያኔ ወያኔ ትናንትና ሰውን ጫካ ውስጥ ወስዳ ፊልም ትሰራ እንደነበረች አሁንም ፊልም ልትሰሩ ነው የወሰዳችሁት እንጂ ልጆቹ ያገደም የሚያግድም የለም። የኦሮሞ አላማ ዛሬም ሳይሆን ባለፈውም ሰውን የሚያግድ ሰውን የሚገል አልነበርም። ኦሮሞ ለነጻነት የታገለ ህዝብ ነው። ዛሬ ግን ሳታፍሩ ለዚህ ደግሞ መስተባበያ ሲሰሩ ማፈር ነው አለባችሁ። የእናንተ አላማ አሁን ምንድን ነው ችግር የሆነባችሁ? ልጆቹ መገኘቱ ሳይሆን ልጆቹ ባህር ዳር ውስጥ መገኘታቸው ነው። ልጆቹ ወለጋ ውስጥ የጠበቃችሁበት ቦታ ስላልተገኙ ነው ችግሩ። ለምን ፖለቲካ ነው የምትሰሩት? በዛ ላይ ነው ኦሮሞን የምታስገድሉት። በዛ ላይ ነው የኦሮሞን ስም የምታጠፉት። በዛ ላይ ነው ቢዝነስ የምትሰሩት። በዛ ላይ ነው የእናንተን ፖለቲካ የምታራምዱት። ይሄ ስላልተሳካላችሁ ዛሬ ለምን ባህር ዳር ውስጥ እነዚህ ልጆች ተገኙ ብላችሁ እያስተባበላችሁ ነው ያላችሁት፣ ግን አይሳካም። አንድ ነገር ደግሞ የምነግራችሁ ኦሮሞን በዚህም በዛም እናንተ ኦሮሞን ለመምታት ወይም ለማስበታት ነው የምትሄዱት። ይሄ ደግሞ በጭራሽ እንደማይቻል ማወቅ አለባችሁ። እኔ እውነት ለመናገር ኦሮሞን ከዚህ በኋላ ወዳችሁ ሳይሆን ተገዳችሁ ከኦሮሞ ጋር ነው የምትኖሩ። ካልሆነ ግን ወደምትሄዱት መቀመቅም ነው የምትገቡት እንጂ አንድ ኦሮሞ ከዚህ በኋላ እናንተ እንደምታስቡት የሚሸማቀቅ እናንተ እንደምታስቡ ከትግሉ ወደ ኋላ የሚመለስ ኦሮሞ የለም በአሁኑ ሰዓት ማለት ነው። ስለዚህ እንደዚህ አይነቶቹ ሰዎች ለነዚህ መነገር አለበት። እናቃቸዋለን እኮ ከቡራዩ 3000 ሰው ሲፈናቀል 15 ሰው ተፈናቀለ ብላችሁ 5 ሚሊዮን ብር ነው ሰበሰባችሁለት። ቴዲ አፍሮ 1 ሚሊዮን ከምናምን ነው ሄዶ የሰጠ። መቼም እንደው ጥሩ ነው እንደው ብሩ በመስጠቱ እነዚህ ብሩን ብሰጥ እንደው ምክንያት ፈጥረን ብሩ እንድንሰጥ እናረጋለን። ለምን
እንደው ካማራ ሰበሰበው ነገር እንደው ወጪ ቢያረግ እኛም ደስታችን አንችልም። ለምን ዝም ብሎ መሰብሰብ? ይሄ ሞኝ አማራን ከበሮ እየመቱበት እያስለቀሱ እያዘፈኑ ብር መሰብሰብ እንጂ አማራን አይረዱም፣ ራሳቸውም አይረዱም። እነሱ በዚህ ነው ቢዝነስ የሚሰሩት። በዛን ቀን ግን እውነትም ሰብአዊነት ተሰምቷቸው አይደለም እዛ ሄዶ የከፈሉት። የፖለቲካ ጌም መጫወቻ ስለሆነ ለዚህ ጌሙን ለመምታት ሄዶ ቴዲ አፍሮ መቼም ነው። አንዳንድ ጊዜ ቴዲ አፍሮን መልኩንም እያየው መጣው እኮ ይኸው የአምስት ዓመት ልጅ እኮ ነው የሚመስለው። ቴዲ አፍሮ ለካ እንደዚህ ነው የሚመስለው እንዴ ከበሮ የሚመቱለት። አይታችኋል? እስቲ ጫልቱ ስር ገብታችሁ ቴዲ አፍሮ ምን እንደሚመስል። እንደውም አንድ የአምስት ዓመት ጡጦ ልጅ እኮ ነው የሚመስለው እንደዚህ እንዴ። ይሄን አይግም ጭጬ ነው እንዴ? እንደዚህ አይነቱ መልከጥፉ ነው እንዴ ሰውየው እንዴ? መቼም እንግዲህ ከነዚህ ሰዎች ሰፈር እኮ ጥሩ ሰው አታገኙ፣ ወይ በመልክ ጥሩ ሰው አታገኙ፣ ወይ በአስተሳሰብ ጥሩ ሰው አታገኙ። ከነዚህ ሰፈር እኮ መቼም ጥሩ ሰው አይመጣም። ስለዚህ ይሄን እያደረጉ አሁን ከወለጋ ለምን ከወለጋ ስላልተገኙ ብሎ ፖለቲካ ያሰሩብናል። እናንተ እኮ ኦሮሞ ከሶማሌ 1 ሚሊዮን ሲፈናቀል ሰብአዊነት ያልተሰማችሁ ዛሬ ከጌዶ 500 ሰው ተፈናቀለ ብላችሁ ፊልም የሚሰሩ ህብረተሰቦች ናችሁ። ከወለጋ ውስጥ 59 ሰው በአንድ ቀን ሲሞት ሰብአዊነት ያልተሰማችሁ፣ 2 ሰው የቸርች እሱም በማታ መሬት ዘራፊ የነበሩት ቸርች ሲሰሩ የነበሩ የሞቱትን ሰዎች እነሱ ላይ ሄዳችሁ ለእነሱ ታዚያ ትቀመጣላችሁ። ይሄ እነ ቴዲ አፍሮ እነ ምናምን እነዚህ የኢትዮጵያ አርቲስት የላትም መቼም። በአንድ ቀን ሳቄች ሁሉ አርቲስት ነው የምትባለው። እንደውም ሁሉም እንደዚህ የሰፈር ሻርሙጣም የሰፈር ሰሌም አርቲስት ብሎ ስለሚያቀርቡልን ነው እንጂ በቃ እነዚህ ሻርሙጦች በቃ የእኛ አርቲስቶች እኮ ታዋቂዎች እኮ ደረሱ ብሎ እዚህ ላይ ያቀርቡልናል። እኛ ጉዳያችን አይደለም። እነዚህ የማንም ሻርሙጣ እዛ ላይ ቀረበች አልቀረበች ለኦሮሞ ጉዳዩ አይደለም። ሆኖም ግን ምንድን ነው እኛ የምናየው የፖለቲካ ጌም መስራታቸው። ለሰው ልጅ እውነትም ሰዋዊነት የሚሰማቸው ሰዎች ናቸው አይደላችሁም ብለን ስለምናቃችሁ ነው። ከመቼ ጀምራችሁ ነው እናንተ ሰብአዊነት የሚሰማችሁ? ሰብአዊነት ማለት ለሰው እኩል ማሰብ ነው። ግን የእናንተ ሰብአዊነት ሳይሆን የነፍጠኛ አይዲዮሎጂ አቀንቃኝነት ነው። ነፍጠኛነት እኛ ጭምብላችሁ መጣሉ አለባችሁ። እናንተ ነፍጠኛ አቀንቃኝ እንጂ የሰብአዊነት ተሰምቶችሁ አያውቅም፣ ሆኖም አይታወቅምና ይሄ አስቴር ቦርኮ አስቴር አሳማ ማለት ነው። አስቴር በዳን የምትባል ይሄ አሳማ ዛሬ ወጥታ ደግሞ ውሸት ነው መስተባባ ትሰጣለች። መንግስት በዚህ ላይ መስተባባ መስጠት አለበት ነው የምትለው እንጂ አንቺ ትናንትና ወለጋ ውስጥ ነው ኦሮሞ ነው የያዘ ስትይ ምን ማስረጃ ነበረች በዛን ጊዜ? ዛሬ ማስረጃ የለም ብለሽ የምታስተባቢ ከሆነ ትናንትና ኦሮሞ ነው የያዘ ስትይ ምን ማስረጃ ነበረች? ያለ ማስረጃ አይደለ እንደ ስታወሩ የነበራችሁት? ዛሬ ደግሞ የኦሮሞ ጋር ሲሆን ኦሮሞ ጋር እንደፈለጋችሁ ስላላገኛችሁ ዛሬ መንግስት መግለጫ መስጠት አለበት፣ መስተባባ መስጠት አለበት። ይሄ ትክክል አይደለም፣ ውሸት ነው፣ እነሱ ላይ ፕሮጋንዳ ነው የሚሰሩ፣ ሰው ልጅ ነው ታሰረ። የሰው ተቆርቋሪ እናንተ፣ ለሰው ሀሳቢ እና ስለዚህ እነዚህ እናንተ ፖለቲካቸውን ስለምናቆ ለዚህ ነው የምንጠላቸው። እናንተ ደግሞ አይሳካም። ለዚህ ስለማይሳካ እኛ ማንም ቦርኮ እና ማንም ሻርሙጣ ሄዳ አለቀሰች ምን አለች ቴዲ አፍሮ። ቴዲ አፍሮ ለካ እንደዚህ ጉርጥ ነገር ነው። እኔ ጉርጥ ሰውዬ እንደዚህ መሆኑን አላውቅም ነበር። ይሄ እኮ ነው እጁን እንኳን አይታችሁ እንዴ እጄማ በጣም ያምራል እንዴ ሎጋ እኮ ነው እጄ። እውነት ለመናገር አንዳንድማ እንዴት ነው በምኑን እጄን ያክላል? ጣቱን እንኳን እኮ ሲታዩ ይሄ የመሀል ጣቱ ይሄን አያክልም፣ ይሄን አያክልም። የኔን ይሁት እስቲ ይሄን አያክልም። ይሄ ነው እንዴ እንደዚህ? ወይ ከመልክ የለም ወይ ከአእምሮ የለም። ሰው እኮ በሆነ ነገር እኮ በሆነ ነገር ጥሩ ነገር ይሰጣል። ወይ ከመልክ ጥሩ ነገር ይሰጣል፣ ወይ ከአእምሮ ጥሩ ነገር ይሰጣል። እነዚህ ሰዎች እኮ አእምሯቸው መጥፎ፣ መልካቸው መጥፎ። እንደዚህ ደግሞ ጉርጥ እንደዚህ እኮ ነው። ይሄ ጭቃዎች፣ አእምሮ ጭቃ የሆኑት ሰዎች እኛ ላይ ፖለቲካ ለመስራት ነው የሚያስቡት። ስለዚህ እኛ እንደም ቀልድም አይሳካም ነው እኛ እኔ መልክቴ አይሳካም። ነፍጠኛ በቃ አድሚን አውጣ፣ አይሳካም። ምንም አታሸንፉም። ሰራችሁም ኦሮሞ ላይ ኦሮሞ ነው ያገደ መንግስት እርምጃ እንዲወስድ መንግስት እርምጃ ካልወሰደ
የሞተ ሰው ሳይሆን እኮ ከዩኒቨርሲቲ እኛ እናት የሞቱትን አስክሬን ተቀብላ ስትቀብር ለእናንተ ሰብአዊነት አልተሰማችሁ? ሴቶች ታሰሩ ብላችሁ ፕሮፓጋንዳ ሰርታችሁ ያ ሴቶች ደግሞ የት ነው ተገኙት? ባህር ዳር ሲገኙ ደግሞ ዛሬ ውሸት ነው ብላችሁ መስተባባ ትሰጣላችሁ። በቃ ሁሉም ነገር በኦሮሞ ላይ ሄዶ መላከክ አለበት ማለት ወሬያችሁን ኦሮሞ ላይ ስታላክካችሁ ኖራችኋል። ከዚህ በፊት ተሳክቷል። ከዚህ በኋላ ኦሮሞ መንግስት ብቻ ሳይሆን ኪንግ ነው። ኦሮሞን ሰግዶለት ነው የምትኖር፣ ሰግዳችሁለት ነው የምትኖር። ኦሮሞን እኛ እንደ ከዚህ በኋላ እንቀጣችኋለን። በአገራችን በመሬታችን ላይ ነፍጠኛን እንቀጣለን። ለወደፊትም እንኳን አይደለም ነፍጠኛ እንኳን እኛ መሬታችን ላይ የነፍጠኛ ቀብር በመሬታችን ላይ እንዳይኖር እናረጋለን። ነፍጠኛ እንጠላቸዋለን። ይሄን ነው ማወቅ አለባችሁ። ይሄ እኛ ላይ ፕሮፓጋንዳ ነው የምትሰሩ አይደለ? እኛ ደግሞ ከዛ በላይ እናንተን እንቀብራለን፣ ነፍጠኛን እንቀብራቸዋለን። ይሄ ለነፍጠኛ ደርሱልኝ። እናንተ የምትሰሩት አትችሉድም፣ አትችሉንም። በፈለጋችሁ ደግሞ እናሸንፋቸዋለን። በፕሮፓጋንዳ ጩኸት ብቻ ሳይሆን እኛ በስራም ደግሞ እናሸንፋቸዋለን። ምን ትላለች? ሌላ ደግሞ የሚገርመው ነገር ወንጀል የሰሩ ሰዎች ለህግ ሳይቀርቡ፣ ይሄ እኮ ጀዋር ማለቷ ነው። ጀዋር እኮ ኪንግ ነው። ካወቅሹ ጀዋር ማለት ኪንግ ነው። የኦሮሞ ኪንግ ነው ጀዋር። በእውቀትም ሆነ በችሎታም በስራም ኪንግ ነው። ሳትወጂ ዋጪ፣ ሳትወጂ ዋጪ። የነፍጠኛ ልጆች አሁን ጀዋሪ ልታሳስር ይሄን ለማለት ብዬ ነው። ለነዚህ ሰዎች አንድ ያደርሱልኝ። የነፍጠኛ ዱኩማኖች እኛ ፈርተንም አናቅም። በሚሰሩት ተንኮል እናንተ የተረገዛችሁት በተንኮል ስለሆነ ከእናንተ ጥሩ ነገር አንጠብቅም። አስቴር በርሃኔ ደግሞ አንቺ ቦርኮ ብትያዥም ማን ነው ሆዲሽ የሚችለው? እዚህ ወጥተ ዛሬ ትናገራለች። ወጣ የሆነ ሚዲያ አግኝታ አስቴር በርሃኔ እኮ ቦርኮ፣ አንቺ በሽንት ቤት ውስጥ የተወለድሽ ድቃላ ነሽ፣ መናገር ካስፈለገ ማለት ነው። የኦሮሞ በጣኔ ቤተሰቦች አንቺ እኮ ሽንት ቤት ተወለድሽ ነው። የትኛው ኦሮሞ ነው አንቺን ክሌም ያደረገ? በስም በእኛ የምትኖሪ ኦሮሞ ሆነሽ ትናንትና ወደ ብይ ስትሮጭ ነበርሽ። የምኒልክን አይዲዮሎጂ ልታራምጂ ነው የሄድሽው። አልተሳካልሽም። ምን አይነት ብልጥ እንደሆነ አታውቅም። ስለዚህ አስቴር በጣኔ አይሳካም፣ አልተሳካም። በቃ ጌሙ አልተሳካም። እናንተ የምትፈልጉት የነበረ ወለጋ ውስጥ እንዲገኙ በዛ ፖለቲካ እንዲሰሩ በዛ እናንተ የሚልክ አይዲዮሎጂ እንድታራምዱ ነበር የፈለጋችሁት። እሱ ደግሞ አልተሳካም። አልተሳካም ብቻ ሳይሆን ለወደፊትም አልሳካምና ይሄ የነፍጠኛን ያካሄድ ለዚህ እንደውም ለቁሾ ይሄ ሊወርውር ብዬ ነው። እና የተገኛችሁ ሼር አድርጉ፣ ለነፍጠኞች አደርሱ። አይሳካም፣ የነፍጠኛ አይዲዮሎጂ አይሳካም። ነፍጠኛ ደግሞ አያሸንፉንም፣ ማወቅ አለበት። ፈርተንም አናቅም። በነፍጠኛ ፕሮፓጋንዳማ ያኔ ጠፍተን ነበር። እና ጀዋሪን ወንጀል የሰሩ እንኳን አልታሰሩ። በአገር ላይ በዚህ አገር ላይ ማን ነው ወንጀል ለሰራ? እናንተ ወንጀል የምሰራልን? እናንተ እኮ በጭንቅላታችሁ ወንጀለኞች ናችሁ። ስራችሁ ብቻ ሳይሆን ጭንቅላታችሁ ራሱ ወንጀለኛ ነው። በወንጀል ነው የምትኖሩ። ስለዚህ በዚህ ነውና እነዚህ ለእኛ ሰፈር ለዛ ሰዎች ያደርሱልኝ። በሰላም ዋሉልኝ።